ሮክ ኢንቨስትመንት ግሩፕ ለመላው የእስልምና እምነት ተከታዮች እንኳን የኢድ አልፈጥር በዓል በሰላም አደረሳችሁ እያለም መልካም ምኞቱን በደስታ ይገልጻል። የስራና የስኬት ልክ ሚድ ሮክ ሁሌም ግቦቹን ለማሳካት ይጥራል። ኢድ ሙባረክ። ሚድ ሮክ ኢንቨስትመንት ግሩፕ። በከተማችን አዲስ አበባም ሆነ በሀገር አቀፍ ደረጃ የኮንስትራክሽን ዘርፉ እየሰፋ መጥቷል። በዚህ ዘርፍ ላይ እንግዲህ ተፈላጊ ከሆኑ ምርቶች መካከል ደግሞ የሚጠቀሱት እንደ እብነበረድ፣ ቴራዞ እና ራናይት ያሉ ምርቶች ተጠቃሽ ናቸው። እነዚህ ምርቶች በማምረት ደግሞ የሚድ ሮክ ኢንቨስትመንት ግሩፕ አካል የሆነው እና በ1987 ዓ.ም የተቋቋመው ብሔራዊ የማዕድን ኮርፖሬሽን በስፋት እነዚህ ምርቶች እያመረተ በሀገር አቀፍ ደረጃ እያሰራጨ ነው የሚገኘው። እዚህ ጉዳይ ላይ ትኩረት አድርገን ፕሮግራም አዘጋጅተናል። አብራችን ቆዩ። አቶ በረከት ሸምሱ ከብሔራዊ ማዕድን ኮርፖሬሽን ጋር ለበርካታ ዓመታት የዘለቀ ግንኙነት አላቸው። በድርጅቱ የሚመረቱ ምርቶችንም ምርጫቸው አድርገዋል። በደርግ ጊዜ ቤቴን አዲስ ቤት ነበረ መሰራው ጣፉ ከዚህ ነው የገዛሁት። በዚህ የተነሳ ረጅም ዘመን ነው ከወጣትነት ጀምሮ እዚህ አሁን ድረስ እዚህ ሆነው። አሁን ሌላ ቦታ ቤት አዲስ ቤት እየሰራው ነባሩ ደንበኛዬ ጋር ልሂድ ብዬ ወደዚህ መጥቻለሁ። የሚድ ሮክ ኢንቨስትመንት ግሩፕ አካል የሆነው የብሔራዊ ማዕድን ኮርፖሬሽን የእብነበረድና የተለያዩ የማዕድን ውጤቶችን በማምረት ከ20 ዓመታት በላይ አስቆጥሯል። በ1987 ዓ.ም ተመረተ። በሺህ አላሙዲንና በወንድማቸው ነው የተመሰረተው። ከዛ በኋላ በ1991 43 ሚሊዮን የነበረው ካፒታል 103 ሚሊዮን ሆነ። ከዛ በ2007 ዓ.ም ተመረተ። የቀድሞ የኢትዮጵያ እብነበረድ ማምረቻ ድርጅት የሚባለውን በመግዛት ተጨማሪ ፋብሪካዎችንና የኳሪ ቦታዎችን በመግዛት ድርጅቱ ከጊዜ ወደ ጊዜ እየሰፋ ራሱን እያደራጀና እየሰፋ ነው የመጣው። ብሔራዊ ማዕድን ኮርፖሬሽን ከአመሰራረቱ ጀምሮ ማዕድን ላይ የተሰማራ ድርጅት ነው። እብነበረድ፣ ግራናይት፣ ተራዞ፣ ላይምስቶን እና ሌሎች ምርቶችን እያመረተ የሚያቀርብ ድርጅት ነው። ለረጅም ዓመት ነው ማለት በማርብልም ቢሆን በግራናይት ያው አንጋፋ ነው ድርጅታችን እንደሚታወቀው እና ለረጅም ዓመት ከወለጋ እንደገና ደግሞ ከአዋሽ ከሀረር የሚመጡ ግራናይቶችን እንትን እንላለን እናመርታለን። ድርጅቱ ከዚህ ቀደም ከሚያመርታቸው ምርቶች በተጨማሪ የደንበኞች ፍላጎት ላይ መሰረት ያደረገ አዲስ የቴራዞ ምርትን ይዞ ብቅ ብሏል። ከዚህ በፊት እብነበረድ ግራናይት ላይ ነበረ በብዛት ምርት የምናቀርበው። አዲስ ምርት ይዘን መጥተናል። ይሄም ከማርብልና ከግራናይት ተረፈ ምርት የሚሰራ ነው። እዚሁ ራሳችን ሰርተን እዚሁ ቆርጠን ነው የሚሸጠው። በተለያየ ሳይዝ በተለያየ መጠን የሚሰራ ነው። ለመስኮት ለበርና እንዲሁም ለደረጃ የሚሆኑ በማርብል ቺፕስ እና እንዲሁም በግራናይት ቺፕስ የሚሰሩ የቴራዞ ምርቶችን ይዘን ወደ ገበያ ወጥተናል። አሁን በቅርብ ጊዜ ማለት ነው። ለበርካታ ጊዜ ቴራዞ ያመርታል። የእብነበረድ ግራናይትን ያመርታል። ኤምቢሲ የሚባሉ ነጩን ቦካ የምንለውን ያመርታል። በአሁኑ ሰዓት ደግሞ የጀመርነው ጂኤምጂቲ የምንለው ከእብነበረድ ጠጠሮች ሞልድ አድርገን የደንበኛን ፍላጎት ለማርካት ስንል እሱንም እንደ አዲስ ይዘን ቀርበናል ለደንበኞች። ይህንን ምርት በሰፊው ይዘን ወደ ገበያ ለማውጣት ነው አሁን ያሰብነው እና ተፈላጊነቱም ደግሞ በየጊዜው እየጨመረ እየጨመረ እየመጣ ያለበት ጊዜ ነው ያለው።
እና ያንን ነገር ያቀረብን ነው ተሰፊው። ብሔራዊ የማዕድን ኮርፖሬሽን አዲስ አበባ መቀመጫውን ካደረገው ፋብሪካው በተጨማሪ በተለያዩ የሀገሪቱ ክፍል ላይም እነዚህን ለኮንስትራክሽን ግብዓት የሚሆኑ ምርቶችን የሚያመርትባቸው ፋብሪካዎች አሉት። ፋብሪካዎቻችን ሁለት ቦታ ነው ያሉት። አዲስ አበባ ጉለሌ ፋብሪካ ምንለው የእብነበረድ ምርትን የሚያመርት እንደውም አዲስ የመጣውን የተራዘው ምርትም የሚያመርት ነው። ሁለተኛው ፋብሪካ ደግሞ ከዚህ 220 ኪሎ ሜትር ላይ አዋሽ 7 በሚባለው አፋር ክልል ውስጥ የሚገኝ ነው። እዛ ደግሞ የግራናይት ምርትና ይሄው አዲሱ የተራዘው ምርት የሚመረትበት ፋብሪካ ነው። አሁን ኳሪዎችን በተመለከተ ኳሪዎች የተለያዩ ቦታዎች አሉ። በቤኒሻንጉል ክልል ውስጥ ዳለት የሚባል አካባቢ የእብነበረድ ኳሪ አለ። እንደገና በመተከል ዞን ውስጥ ማንኩሽና ኢንቆንጤ የሚባሉ አካባቢዎች ዛም የእብነበረድ ኳሪዎች ነበሩን። ሌላ የግራናይት ኳሪ ኦሮሚያ ክልል ውስጥ በባቢሌ ወረዳ ምስራቅ ሀረርጌ ባቢሌ ወረዳ አለን። እሱ ኳሪ አሁን እየሰራ ነው ያለው። በተጨማሪ በቅርቡ የወሰነው እንደ አማራጭ መልሰን የጀመርነው የላይምስቶን ኳሪ ሀረር ሐኪም ጋራ የሚባል አካባቢ አለን። እሱ አሁን ገና ጅማሮ ላይ ነው ያለው። ተነካሬ ጥራትና ውበት የኮንስትራክሽን ምርቶች መለያ ናቸውና ድርጅቱም የደንበኞቹ ፍላጎት ለማርካት እነዚህን መስፈርቶች ተከትሎ እየሰራ ይገኛል። ታይልሶቻችን በአይሶ ኢምፕሊመንቴሽን ተሞክሯል። ጥሩ ሪዛልት ተሰጥቶናል። ራቶኞቻችን እናሰለጥናለን። ማሽነሮቻችን በአግባቡ ከኢንፑቱ እስከ አውትፑቱ ድረስ ጥራት ያለው ስራ እንዲሰራ እናደርጋለን። በዛ ሁኔታ የተሻለ እንደውም ካሉት በልጠን ለመገኘት ነው ጥረት የምናደርገው። ገበያን ፍላጎቱን ወደኛ እንዲመጣና ድርጅቱም ወደ ተሻለ እድገት ከዚህም የተሻለ ራዕዩን ማስፍቶ የሀገሪቷን ሁኔታ የስራ አጥ ሰራተኞችን ህብረተሰቡንም ወደ ስራ ለማምጣት ነው ጥረታችንና በጥራትና በኳሊቲ አንደራደርም። በጣም እናሻሽላለን። የደንበኛንም ኮመንት እንቀበላለን። በዛ ኮመንቱ ማንጻር ደግሞ የቱ ጋ ነው ችግሩ፣ ማሽናችን ላይ ከሆነ ማሽናችን ላይ ኮሬክሽን እንሰጣለን። የሰራተኛ ክሎት ከሆነ ደግሞ የሚሰለጥንበትን ሁኔታ እናመቻቻለን። በጥራት ከምንም ጋር አንደራደርም። የሚቀርቡ ብሎኮች የሚቋጥኞች አሉ። እነዛን ራሱን የቻለ ሳይዝ አለው። በዛ መሰረት በሚሰጠን ኦርደር መሰረት እናመርታለን። ሲቀጥል ጥራቱ ላይ ምንም ወደ ኋላ ማያሻማ ነገር ነው። ምክንያቱም ጥራት ከሌለ ደንበኛ አይኖርም ማለት ነው እና የግድ ጥራቱ ላይ ትኩረት አድርገን ነው የምንሰራው። አሁንም እየሰራን ያለ ነው በዛ መንገድ ነው። ዘርፉን ለመቀላቀል ከሚያስፈልጉ ወሳኝ ነገሮች መካከል አንደኛው ከፍተኛ ወጪ የሚወጣባቸው ማሽነሪዎችን ወደ ሀገር ውስጥ ማስገባት ነው። የድርጅቱም እንግዲህ ዘመኑ የሚጠይቃቸው የተለያዩ ማሽነሪዎችን ወደ ሀገር ውስጥ በማስገባት የተለያዩ የእብነበረድ የግራናይትና አሁን ደግሞ በአዲስ መልክ የጀመረው የቴራዞ ምርትን በዚህ መልኩ እያመረተ ለተጠቃሚዎች እያቀረበ ይገኛል። ቴክኖሎጂ አጠቃቀማችን እንደሚታየው ማሽኖቻችን በጣም ጥሩ የሆነ ማሽን ነው። ኤጆቹን ይጠብቃል፣ ስኳደር አይቆርጣል እና በዛ መልኩ ነው ማሽኖቻችን ዘመናዊ ነው ብለን እናስባለን። ወደፊት ግን ከነዚህ የተሻሉት ደግሞ ድርጅቱ ሰፊ ራዕይ ስላለው ማኔጅመንቱም እያሰበ ስላለ የተሻሉ ማሽነሪዎችም ለማስገባትም ለማቅረብም ዝግጅት ላይ ነው ያለው። አንጋፋው የማዕድን ውጤቶች አምራች የሆነው ብሔራዊ የማዕድን ኮርፖሬሽን ነባርና በአዲስ መልክ ይዞ በቀረባቸው ምርቶቹ ከፍተኛ የምርት አቅምን መፍጠር ችሏል። ፋብሪካዎቻችን በተለይ ጉለሌ እብነበረድ ፋብሪካ እስከ 300 ካሬ በቀን ያመርት ነበር። አዋሽ ደግሞ እስከ 100 ካሬ በቀን ያመርት ነበር። በእብነበረድ ታይልስ ወደ 72800 በላይ በአመት እናመርታለን። በቴራዞ
ወደ 51700 ሜትር ካሬ በላይ እናመርታለን። እና ለደንበኞቻችን በሚፈልጉት ጊዜ በሚያስደስት መልኩ ፖሊሻችን በሚረር ያጣም በፍላጎታቸው ሚረር ይደረግልም ካሉ በሚረር ፖሊሽ እናደርጋለን። በጥሩ ሁኔታ ደንበኞቻችንን በማስደሰት በማቅረብ እንገኛለን። ኮንስትራክሽን ዘርፉ የእምነበረድ ግራናይት እና ቴራዞ ምርቶችን በማቅረብ ላይ የሚገኘው ብሔራዊ የማዕድን ኮርፖሬሽን የበርካቶች ምርጫ መሆን ችሏል። በተለይ ነባር ምርቶቻችንን በተመለከተ ካሁን ቀደም ወደ ውጭ ሀገርም ኤክስፖርት የሚደረጉ የእምነበረድ ምርቶች ነበሩን። አሁንም ፍላጎት አለ። አዲስ ምርቶቻችንን በተመለከተ ግን እዚሁ ለሀገር ውስጥ ለኮንትራክተሮች ለግለሰቦች ደንበኞቻችን ነው ያከፋፈልን ያለ ነው። እንግዲህ ካሁን ቀደም ብሔራዊ ማዕድን ኮርፖሬሽን ያመረታቸው ምርቶች አገራችን ላይ እዚህ አዲስ አበባ ላይ በጣም ትላልቅ ህንጻዎች፣ ትላልቅ ድርጅቶች በእኛ ምርት ተጠቅመው የተሰሩ ናቸው። አሁን ሸራተን ብንመለከት የእኛን ግራናይት እና የእኛን ላይምስቶን የእኛን ማርብል ተጠቅመዋል። የኢትዮጵያ አየር መንገድ ተርሚናል የእኛን ምርት ተጠቅመዋል። ማቴሪያላችንን የምናቀርበው ለሪል ስቴቶች እንደገና ደግሞ ለኮንስትራክሽን ድርጅቶች ነው፣ ለቤት ሰሪዎች በሰፊው እናቀርባለን። ማለት የረጅም ጊዜም አገልግሎት እየሰጠን ስለነበረ አዳዲስ ከስተመሮችንም ወደኛ እንዲመጡ ፑሽ ያደረገን ያለ ነው። ድርጅታችን የረጅም ጊዜ ልምድ ያለው ድርጅት ነው። ማለት ከሌሎች ተፎካካሪ ድርጅቶች የተለየ ነገር ነው ይዞ የሚቀርቡ ምን ጊዜም ቢሆን ማለት ነው። የተሻለ ጥራት የተሻለ ዴሊቨሪ ይዞ ነው የሚቀርበው። በአሁኑ ሰዓት የኮንስትራክሽን ስራዎች እንደነ 40-60 የሚባሉ ድርጅቶች ወዶታል ምርታችን እኛልና አሁን ብዙም ሽጠናል። ቢያንስ ከበዛ ወደ 200 ካሬ የሚሆን በላይ አሁንም ደንበኞቻችን እየወሰዱ ነው። ዳሽን ባንክ ወለሉን አይተሹ ከሆነ በእኛ ግራናይት ነው የተሰራው፣ በጣም በሚያምር ሁኔታ ማለት ነው። እንደገና ደግሞ ሆቴሎች አሁን ደሳለኝ ሆቴል ብትጂ፣ ሰሜን ሆቴል ብትጂ፣ እነዚህ በፊት እንደውም ምንድነው የምናደርገው የልኬትና የማማከር አገልግሎት እንሰጥ ነበር። እዛ ድረስ ሄደን ሁሉ እንለካ ነበርና አሁንም ደግሞ ያንን ነገር በይበልጥ ያስፋፋል ይሄድን ያለ ነው። ዱዳ ሪል ስቴት በብዙ ኮንስትራክሽን ዘርፍ ላይ ነው ተሰማርቶ እየሰራ ያለው። ያው ደረጃ አንድ ኮንትራክተር ነው። የስቴዲየም ስራም ሰርቷል ብዙ ጊዜ። ህንጻዎቹንም በየቦታ እየዞረ እየሰራ ነው። ከናሽናል ማይኒንግ መስራ ከጀመርን ቆይተናል። ኮንስትራክሽኖቹ ላይ በሙሉ እንጠቀማለን። ዊንዶ ሲሉንም ዶር ሲሉንም ቴራዞ ነው እየተጠቀምን ያለ ነው። የፍሎር ፊኒሽ ደግሞ የመሬት ንጣፍ ስራ ላይ ደግሞ እንደነ ግራናይቶች እንደነ ማርብሎች እነዚህ ነው የተቀመነ ያለ ነው። ከነሱ ግራውንድ ፕላስ 1 የሰራሁት ለደረጃ መውጫ ምንጣፍ ነው። ሌላው ለመስኮት ለመዝጊያ ከስር የሚነጠፍለት እነሱን ሁሉ ነው። ብዙውን ካየው በኋላ የለም ይሄንን ነው የሚሻለኝ ብዬ ነው መጣሁት። ምርቱን ከዚህ ወስጄ ለተለያየ አገልግሎት ተጠቅም ያለው በአስር ቀን ጊዜ ውስጥ ነው አሁን አልቆ ልወስድ የመጣሁት። እሱን አደንቃለሁ በጣም። እኔ የምጠቀመው ግራናይት ነው። የደረጃ ማወጣጫ ግራናይት፣ ወለል፣ እነዚህ ነው የምጠቀመው እና በጣም ደረጃውን የጠበቀ ከውጭ ከሚመጡት በጣም የሚያስንቅ ነው እና እኔ በጣም ተመችቶኝ ነው ያለው። ይሄም ብቻ ሳይሆን ሌላ ህንፃ የምንገነባው ህንፃ አለ። ወግድ ያዘናል ሙሉ የህንፃው ደረጃና ወለል። አንድ ቃላም ጣበል ነው ወይ ከቻይና ወይ ከሌላ ሀገር የሚያስከትለው የጊዜ ብክነት ቀላል አይደለም እና የውጭ ምንዛሬ እዚህ ግን ቤት የሆኜ ናሻይማንን ግን አዝዤ በስኬጁል መሰረት መጥቶ መጠቀም ለእኔ ትልቅ ነገር ነው። ትልቅ አድቫንቴጅ አለው። ምርት ጥራታቸው ነው በብዛት እና በሚፈለገው ኳሊቲ ነው የሚያቀርቡልን። በሚፈልገው ልኬት ነው እና ሜጀርመንት ነው የሚሰጡን። በሚሰጡን እስኬጁል ነው ጨርሰው የሚሰጡን። ኳሊቲያቸውም የረዥም እድሜ ስላላቸው እኔ በአፍሪካ ሁሉ ገብቼ ያቸዋለሁ።
አዋሽ ሰባት ማይቻሉ እዚ ጉላላ ያለው ፋብሪካም ገብቻ ይቻሉ ቴክኖሎጂያቸው የሚጠቀሙት ሁሉም ነገራቸው ኳሊቲያቸው አንደኛ ስለሆነ ድርጅቱ ለበርካቶች የሥራ ዕድል ፈጥሮ እየተንቀሳቀሰ ይገኛል። ሰራተኞችም በኔነት ስሜት ለምርቱ የተሻለ መሆን በተስማሩበት መስክ ላይ በትጋት እየሰሩ ነው። ድርጅታችን የሥራ ዕድልን በተመለከተ ከ500 በላይ ሰራተኞች በፋብሪካዎችና በኳሪዎች እያስተዳደረ የሚገኝ ድርጅት ነው። በተለያዩ ቦታዎች ሄደን ኳሪዎች፣ ፋብሪካዎች ስንከፍት አብዛኛው የምንጠቀመው የአካባቢው ማህበረሰብ ነው። እመቤት ደምሴ እንሰራው ወፍጮ ኦፕሬተር ነኝ። ወፍጮ ማሽን ላይ ነው የምሰራው። ቋጥኛችን ይወሰናልኛል። በስብርባሪ ነው የምንሰራው። ይሄንን የሚፈጨው ድንጋይ ይሄ ቋጥኙ ትክክለኛ የምነበረድ ከሆነ ጥራቱን ጠብቆ ይመጣል። ምንም ለምን አፈር የተለያዩ ነገሮች ስለማይገቡበት ማለት ነው። ስለዚህ ስካውን ቴራዞም ስንሰራ የነበረው ጥራት አለው እና ጥራት ያለው ምርት ነው እየሰራን ያለ ነው። አበባ ዱኛ ባላለው የክብ መጋዝ ኦፕሬተር ነኝ። የምሰራበት ቦታ ላይ በጥንቃቄና በተሰጠኝ ትዕዛዝ መሰረት በአግባቡ ሰርቼ ለደንበኛው ማስረከብ ማለት ነው። ጥራቱን በጠበቀ ማለትም ባለ ሁለት ከሰጡ በባለ ሁለት ውፍረት ባለ ሶስት ካደረጉት ትዕዛዙ በባለ ሶስት ሰውዬ በሚፈልገው ደረጃ ደንበኞቻችን በሚፈልገው ደረጃ ያንን ማድረግ ማለት ነው። አዲሱ ማኔጅመንት ከመጣ በኋላ ሁለት ጊዜ ስልጠና ሰጥተውናል። በጤናና በሥራ ላይ በተመለከተ ማለት ነው። ያንን ተግባራዊነት ያው ድርጅቱ ለሰራተኛው ይጠቅመዋል ከመጎዳቱ በፊት መጠንቀቅ የሚለውን ጥንቃቄ አድርጎልና ያው ልምዱን ወስደናል፣ ተምረናል። በዚህም ውጤታማ ሥራ ነው የምንሰራው። ሥራ ባህሪያችን ላይ ጥሩ ነው፣ እግዚአብሔር ይመስገን። የሚፈቀር አለው፣ ደስ ይላሉ አለቆቹ። ቢያንስ ጥሩ ፊት ማግኘት ካለቃ ራሱ ትሰሪያለሽ፣ ሥራውን እንድትሰሪ ያነሳሳሽ። ድርጅቱ የማዕድን ምርቶችን በሀገር ውስጥ በማምረት ከውጭ ገባ የነበረ ምርትን በማስቀረትና የውጭ ምንዛሬን በማዳን ለሀገር ኢኮኖሚ የበኩሉን እየተወጣ ይገኛል። ይሄ አሁን የምንሰራው ነገር የሀገር ሀብት ነው። ምክንያቱም ወደፊት እንኳን ማለት ከዚህ በፊት ኤክስፖርት እናደርግ ነበረ። ያ ከውጭ የሚገቡትን ምርቶች ማስቆም መቻላችን በራሱ የውጭ ምንዛሬያችንን እንድናተርፍ ያደርገናል እና ያ እንደ ትልቅ አጋጣሚ ነው ለኛ ማለት ነው። እዚህ ሀገር ውስጥ መመረቱ ማለት ነው። የውጭ ባለ ሀብት ወደኛ ሀገር መጥቶ ይሄንን ኢንቨስትመንት ከመያደርግ እኛ በሀገራችን ይሄንን ምርት በሰፊው ስናመርት የውጭ ምንዛሪውንም ይቀንስልናል፣ ማዳን እንችላለን። ብሎኮች ወደ ቻይናም ኤክስፖርት እናደርጋለን። በብሎኩ ደረጃ 1 ደረጃ 2 ብለን ደረጃ እንሰጣቸዋለን። በደረጃ አንድነት ደረጃ ያዙትን ብሎኮች ኤክስፖርት እናደርጋለን። ስለዚህ የብሔራዊ ማዕድን ኮርፖሬሽን ከውጭ የሚገቡትን ምንዛሪዎችን ለማስቀረት በራሱ በሀገር ውስጥ ሰርቶ የሀገርን ፍላጎት አሟልቶ ለውጭ ኤክስፖርት ለማድረግ ራዕይ አለው። ዘርፉ ላይ በርካታ ዓመታትን ያስቆጠረው ብሔራዊ ማዕድን ኮርፖሬሽን ዘርፉን እየፈተኑ ያሉ በርካታ ችግሮች እንዳሉበት ያነሳል። እንግዲህ እንደ ሀገር አንዱ የሚታወቀውና ስራችንን በትልቁ የጎዳብን የጸጥታ ችግር ነው። በተለይ እኛ ጥሬ እቃዎቻችንን የምናመጣባቸው አካባቢዎች የጸጥታ ችግር ስላለ ግማሾቹ ለሁለት ዓመት ግማሾቹ ለአንድ ዓመት ኦፕሬት ማድረግ አልቻልንም። የኛ አሁን በጣም በገበያ ላይ በትልቁ ተፈላጊነት ያለው በዳለቲ በኩል በቤኒሻንጉል የሚገቡ እምነበረዶቻችን ናቸው። ከአመታት በላይ የፈጀብን ብሎክ ልናቀርብ አልተቻለም። ብቻል ይሄ የኳሪያችን መስመር ላይ እዚህ የሰጠ ጉዳዩ መፍትሄ አግኝቶ በሙሉ አቂሙ ድርጅቱ ወደ ስራ ቢገባ የተሻለ ውጤት ያስመዘግባል ብዬ ተስፋ አደርጋለሁ። ስራ ስንሰራ የውጭ ምንዛሪ እንፈልጋለን። እሱም አንድ ተግዳሮት ነው። አብዛኛዎቹ ማሽኖች ከውጭ ስፔር ፓርት ስለሚፈልጉ እሱም አንድ ችግር የሚታይ ነገር ነው። በተለይ አዲስ አበባ ላይ ያሉት ፋብሪካዎቻችን ደግሞ የመብራት መቆራረጥ ብዙ ጊዜ የመብራት መቆራረጥ ችግር አለ።
እቅዶቻችን በነባር ምርቶቻችን ላይ የማምረት አቅማችንን ከፍ ማድረግ ማለት ነው። ድንጋይ ከሰል ምርት ላይ እየተሳተፈ ነው። የጥናት ስራዎችን ወደ ጅማ አካባቢ እየሰራን ነው። በቅርቡ ድንጋይ ከሰል ምርት ላይ መንገባ ነው የሚሆነው። ሌሎች ዘርፎች ላይ ደግሞ ለመግባት ተግባራዊ እንቅስቃሴ እያደረግን ነው የምንገኘው። በተለይ የላይምስቶን ምርት ልክ እንደተራዘው ለነዚህ ለእብነበረድ ምትክል ሊሆኑ ስለሚችሉ አሁን ኳሪ በቅርቡ ኳሪ ወስደን ሀረር አካባቢ ላይ ስራውን ልንጀምር እየተንቀሳቀስ ነው የምንገኘው። ቀደም የነበሩ ምርቶቻችንም ሆነ አዳዲስ የምንገባባቸውን ምርቶች በስፋት አምርተን ለገበያ አቅርበን ድርጅቱን ለማሳደግ ለሀገሪቱ የሚያበረክተውንም ድርሻ ከፍ ለማድረግ አቅደን ለመስራት እየተንቀሳቀስን እንገኛለን። በሀገራችን ያሉትን የኮንስትራክሽኑን ዘርፍ ሙሉን ወደ ራሳችን ለመቆጣጠርና አልፎም ደግሞ ኤክስፖርት እያደረግን የውጭ ከስተመሮችንም ወደ እኛ እንዲመጡ ለማድረግ እቅድ ይዘናል። የደንበኞቻችንን ፍላጎት ለማርካትና በተመጣጣኝ ዋጋና በተሻለ ጥራት ይዘን ወደ ገበያ ለማውጣት ነው እቅዳችን። ኳሪዎችንም አዲስ ለመክፈት ጥረት እያደረገ ነው ድርጅቱ። የድርጅቱ የራሱን ኳሪ ይዞ በብዛት አቅርቦቱን አስፍቶ ለደንበኞች እርካታ እንዲውል ዘንድ ጥረት እያደረገ ይገኛል። ድርጅቱ የተለያዩ የሀገሪቱ አካባቢዎች ላይ የተሰማራ እንደመሆኑ ለአካባቢው ማህበረሰብም የሚጠቅሙ ስራዎችን ያከናውናል። ረጅም ዓመት በዚህ ኢንዱስትሪ ውስጥ ረጅም ዓመት የተንቀሳቀሰ ድርጅት ነው። ማህበራዊ ኃላፊነቶቹንም በተለያዩ ጊዜ ለሚደረጉ ጥሪዎች የማህበራዊ ኃላፊነቱንም የሚወጣ ድርጅት ነው። አንዳንድ ቀደም ብለን የመሰረትናቸው ኳሪዎች አካባቢ ለአካባቢው ማህበረሰብ ውሃ፣ ኤሌክትሪክ፣ አንዳንድ መሰረተ ልማቶች እንዲገቡ ያደረግናቸው አሉ። በተለይ በቤኒሻንጉል ጉሙዝ ዳለት የሚባለው አካባቢ። ስለዚህ የሀገሪቱ ሰላም በየኳሪ አካባቢ የተፈጠረው ችግር ከተፈታ አሁንም ከአሁን ቀደም ካበረከተው በላይ ሊያበረክት የሚችል ትልቅ አቅም ያለው ትልቅ ታክስም ሆነ ሌላ ነገር ሊያበረክት የሚችል ድርጅት ነው። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ዋንዛ ፈርኒሺንግስ ኢንዱስትሪ ኃላፊነት የተወሰነ የግል ማህበር በዘመናዊ ማሽን በዘርፉ አንቱ በተባሉ ባለሙያዎችና በቴክኖሎጂ የተደራጀው ፋብሪካችን የእርስዎን የእንጨት ስራ ፍላጎት እያሟላ ለግማሽ ምዕተ ዓመት ያገለገለ አንጋፋ ፋብሪካ። የመኖሪያ ቤት በርና መስኮት፣ የወለል ንጣፍ ፓርኬዎች፣ ኪችን ካቢኔት፣ ቁምሳጥንና ሼልፍ፣ ሶፋና አልጋዎች፣ ጠረጴዛና ወንበር በፋብሪካችን በጥራት ይመረታሉ። በቤቶ በጥበብ ይገጠማሉ። በዘመናዊ ቴክኖሎጂና በእውቅ ዲዛይነሮች የምናመርታቸው የቢሮ፣ የሆቴልና የትምህርት ቤት የእንጨት ስራ ምርቶቻችን ለድርጅቶ ሞገስና ቅርስ ናቸው። ዋንዛ ፈርኒሺንግስ ኢንዱስትሪ፣ ጥራት፣ ውበትና ጥንካሬ የኛ መለያ ነው። ስለ ዋንዛ ስንነግሮ ስለ ቅርስ እየነገርነው ነው። በሚድሮክ ኢንቨስትመንት ግሩፕ ዋንዛ ፈርኒሺንግስ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር። ተመልካቾቻችን፣ የዛሬው ፕሮግራማችን የሚድሮክ ኢንቨስትመንት ግሩፕ በማዕድን ዘርፍ ላይ ተሰማርቶ የሚሰራባቸው ተቋማት መካከል አንዱ የሆነውን የብሔራዊ ማዕድን ኮርፖሬሽንን የስራ እንቅስቃሴ ነበር ስናስቃኛቸው የነበረ። ይህ ድርጅት እንግዲህ በኮንስትራክሽን ዘርፍ ላይ በጣም አስፈላጊ የሚባሉ ግብዓቶችን እያመረተ ለገበያ እያቀረበ የሚገኝ ድርጅት ነው። ከዚህ በተጨማሪ እንግዲህ ከፍተኛ የውጭ ምንዛሬን በማዳን በኩልም ትልቅ አስተዋጽኦ እንዳለው ከፕሮግራሙ ተመልክተናል። ፕሮግራማችን እዚህ ላይ እናበቃለን። ፕሮግራማችን እየመራውና አዘጋጆቼ በማቅረብም ሩት አስፋ አብሬያችሁ ቆይታ አደረኩ። ሳምንት በሌላ ፕሮግራም እንጠብቃችኋለን። ሰላም ቆዩልን።